ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በዛሬው የወጣቶች መድረክ ፕሮግራማችን ከፍተኛ ትምህርትን በተመለከተ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በትህትና እንጋብዛለን። አሁን ባለንበት በሰለጠነው ዓለም ላይ የህይወት ለውጥ ለማምጣት በዩኒቨርሲቲም ሆነ በኮሌጅ ገብተን መማሩ አንዱና ዋነኛው ነው ብንል ማጋነን አይሆንም። ቢሆንም ብዙ የህብረተሰባችን ወጣቶች በተለያዩ የትምህርት አይነቶች ዲግሪ ቢኖራቸውም በተማሩት የትምህርት አይነት የሚሰሩት ግን ጥቂቶች እንደሆነ ይታወቃል። ቢሆንም ትምህርት ከህይወት ለመለወጥ ከሚያስፈልጉት አንዱ ነገሮች አንዱ ናቸው እንላለን። ይህን በተመለከተ ሰፋ ያለ ውይይት ከተለመዱት እንግዶቻችን ጋር ይኖረናል። አሁንም በድጋሚ ተከታተሉን። ሰላም ለእናንተ ሚሆን መማር የሚፈልጋለ በቅርቡ እኔ ፈልጋለሁ። መማር ትፈልጋለህ? ትድርና ከጨረስክ በኋላ ማለት ነው። የዩኒቨርሲቲ መማር ነው ፈልገው። የቢዝነስ መማር ትፈልጋለህ? ኦኬ፣ ጥሩ ነው። እኔ ደግሞ መማር ፈልጋለሁ የኮምፒውተር ምናምን ነገር አለ። ኮምፒውተር ነክ የሆኑ ትምህርቶችን? አዎ፣ ነገሮች መማር ፈልጋለሁ። እኔ መማር ፈልጋለሁ ግን አላውቅም። ኪሎም ምን እንደምትማር አታውቂም? እሺ፣ ቀጣዩ ጥያቄ ነው የተመለከተው። ሀብታም መማር ትፈልጊያለሽ? ያው ግን ጊዜ አለ፣ 3 አመት ውትድናለ፣ ከዛ በኋላ ኬባ ለውጣ እችላለሁ። ግን አታስቢ? ምስተዋል ታስቢያለሽ? ግን አስቢያለሁ። ያው ማለት መማር ፈልገውን ከሆነ አውቃለሁ፣ ግን ጊዜ አለ። በጣም አሪፍ ነው። ሁላችሁም መማር ትፈልጋላችሁ ማለት ነው። መጀመሪያ መልካም እድል። መማር ስትፈልጉ ምን አይነት ጥያቄዎች ነው የሚመጡባችሁ ስታስቡ? አንቺ አሁን ቅድም የገለጽሽው ምን እንደምፈል ምን መማር እንደምፈልጋተው አላውቅም ነው አልሽው? አላውቅም። ለምንድን ነው? እኔ ማሰብ ሁለት ነገር ማስባለሁ። አሁን የምወደው ነገር አለ፣ ደግሞ ገንዘብ የሚያገባ ነገር አለ። ገንዘብ የሚያገባ ትምህርት አለ። ኦኬ። አሁን ብዙ ሰዎች አሉ ሙዚቃ አሁን የሚለምዱ፣ ግን በዚህ ገንዘብ ያገባል? ኪሎ አሁን ወይ መሳል ይባል፣ በዚህ ይህን የተማሩ ግን ገቢ የለውም፣ ምንም የለውም። በዛ ሌላ ይሰራሉ። ይህን ደግሞ መሳሉና ወይ ሙዚቃውን እንደ ሙዚቃ እና ስዕል ባልሽው ማለት በጣም እንዲሁም ከማንኛውም ከስራ መስኮች ሁሉ የሆነ ደህና ደህና ገንዘብ የሚገኝ በዘፈንና በስዕል የሆነ ስነ ጥበብ ነገር በሆን ነው። ግን ከስንት አንዶች ነው ይሞጣላቸው? ማንኛውም የሆነ አፉን የከፈተ ሁሉ እንደዚህ አይኖረውም። ይሄ የሆነ መደበኛ ደሞዝ የለሽም፣ በየወሩ አይከፈልሽም። ግን ለምሳሌ ታላቅ ሙዚቀኞች ወስጃቸው የሆነ ሰማይን ያሉት ማለት ሀብታም ከሆን ባሉ በዓለም ላይ ዋና ቢሆንም ቋሚ ሆኖ አስተማማኝ ደሞዝ አይቆረጥልም። በግል ምትሰራና በግል ጥረህ ምታገኝ ማለቷ ነው። እንደ ድርቅ ነው የሆነ ቻሌስ። መማር ስትፈልግ ምን አይነት ጥያቄዎችን ነው የምትጠይቀው? ራስ ግን አሁን በዚህም ጊዜ ማለት ነው ሀሳብ በቃ ነገ ይቀየራል። አሁን ዛሬ አሁን ለማራለ ስለ ነገ የሚሆነው አጠቅም አጠቅም። ለምን ገና በቃ አሰብሁን ከሆነ አሁን ተሰብኩ ማለት ነው። እንፈልገውን በቃ አሁን በቃ ጸባ ምናምን ስጨርሳለሁ ማለት ነው። ድርና ጨርሰው ባላለ የሆነ የሚቀረው ወረጋለ ከዛ ትሆናለህ። የዛን ጊዜ እዛ ደግሞ በቃ ጨርሰህ አሰብ በቃ መማር ባይመስልም ግን ያን ለምትወደው ከሆነሳ ማልተችልም። ለምንድን ነው አሁን ውትድርናውን ከጨረሳችሁ ምን አነችሁ በኋላ የመማር ፍላጎት ላይ እንዲያው ላይ ኖረን ይችላል ብላችሁ ታስባላችሁ? እኔ አይመስለኝ። አንተ ነህ መስለኝ። ለምን ተቀጥለ ከሰው ጋር መስራት አልፈልግም? እንደዚህ ሰው ቀጥረኝ ማለት የራስን ከፍቼ መሞከር ነው ማየት የምፈልገው። የራስ የሆነ አንድ ነገር አቋቁመህ መስራት ነው የምፈልገው። ከሰው ጋር ተቀጥሬ አይመስለኝም። ይህን ለማድረግ ደግሞ ምን ያስፈልጋል? መማር አለብኝ። መማር አለብኝ ብለህ ታስባለህ? ትዕግስት ምን ነበር ነው አንተ የፈለግሽው? ኪሎ አሁን ኋላ ወታደርና ስንጨረስ አልለምድም ማለት አልማርም ማለት ኪሎ ይሆናል። ኪሎ አሁን ገንዘብ የለኝም ወይ አልፈልግም ብለህ አሁን ተሌላ ቦታ መሄድ ነኝ ብለህ ይሆናል። ግን ፍላጎትህ አይለም ኋላ ለውጥ ይኖራል። እስኪ በተማረና ባልተማረ ሰው ላይ ምን አይነት ለውጥ አለ? ብዙ ለውጥ አለ። የተማረውን በቃ የተማረው አለ የፈለገውን በቃ አግኝቷል። ሰው እሱና ያኛው ደግሞ አልተማረ አለ። እሱና አንድ አይነት አይደሉም። ለምን ያኛው በቃ የተለያዩ ቦታዎች አሉ የተከፈቱለት፣ እሱ የሚፈልገውን ያገኘዋል።
አው ያልተማረው ግን በቃ የፈፈለገው ቦታ መድረስ አይችልም። ያልተማረው በእውቀት በድሉ ብቻ ነው የሚያየው። የተማረው ደግሞ እሱ ያውቃል በደንብ ያኛው ማውቀው ማለት ነው። እና ብዙ ምርጫዎች አሉት ነው የሚያየው። የተማረው ያልተማረው ግን ያለው። እሺ ሀብታምስ ምን ነበር ማለት የፈለግከው? እሱ እንዳለው በስራም ቢሄድ ለተማረውን ነው የሚወስዱት፣ ያልተማረውን አይወስዱትም። መቼ በስራ ደረጃም ቢሆን የተማረው ጥሩ ስራ ይኖረዋል። ያልተማረው የለውም የለውም። እንትን ከለለው ይሄ ሰው የሚያውቀው እንደዚህ እንትን ከለለው ላልተማረው አይ ምንም አይደርስበትም። ምናልባት የመጀመሪያ ከመማርህ በፊት የምታደርገው ውሳኔ ሊሆን ይችላል። ለአንድ ነገር ስትማር በስራ መስክ በኩል ተፈላጊነቱ ምን ያህል ነው የሚለው ጥያቄ መጠየቅ አለ። ምናልባት ብዙዎቹ አሉ፣ ለምሳሌ እዚህ ሀገር ውስጥ በእስራኤል ሀገር ውስጥ ህግ መማሩ ኦኬ፣ ደህና ከሚባሉ ሙያዎች መካከል ህግ ዋናውና ትልቁ ነው ነበር። አሁን ግን ማለት ህጉ አሁን ማለት አሁን ወይም ረኩሶ ወይም ዝቅተኛ አድርጎ የሚያየው የለም፣ ግን ቁጥሩ በዝቷል። ማለት የተማሪው ቁጥር በጣም ብዙ ነው። ህግ የሚያጠነው ተማሪ በጣም ብዙ ነው። እንደገና በዚህ ተመርቆ መጡትም ብዙ ነው። ስለዚህ ደግሞ በጣም ከፍተኛ ነው። ስለዚህ የሆነ የምታውቀው ሰው ሆነ ስቦ የሚያገባም እንደዛ ነገር አስፈላጊነት አለው። እና ግን ይሄም ሆኖ ይሄ እንዳለ ሆኖ ማለት ነው ተፈላጊነቱ በጣም ዝቅተኛ ነው። ህግ መማር ዛሬ ስራ ብዙ ላይ ታገኝ ትችላለህ። በዛው የሆነ ህግ ተምረህ ለምሳሌ ቢዝነስ ምናምን የሆነ ይችላል የምትሰራው። ስለዚህ ከመማር በፊት የሆነ ይሄን ነው ህግ ነው መማር የምፈልግ የሆነ ፍላጎት አለ አንድ ህልምህ ከሆነ ማለት ነው ያኔ ብቻ ማሻልህ። ግን ወንዶ መጠየቅ ያለብህ ምን አይነት ተፈላጊነት ነው፣ ምን ያህል አገኝበታለሁ። አንቺ ገና ስለ ምርጫው ነው ምን መማር እንዳለብን የሚለውንና እሱ እንዳለው ተምረው የማያገኙ ያሉ ዘመድ ከለ ምናምን ስላለ ማለት ነው። እሱ አንቺስ ምንድን ነው የምትይው? ያለው ለውጥ ምን ያህል ነው? በተማረ እና ባልተማረ ግለሰብ ላይ ምን አይነት ለውጦች አሉ? ይሄ በጣም ግልጽና ትልቅ ለውጥ ነው። ማለት የተማረን ሰው የምታይበት እና ያልተማረን ሰው የማታይበት፣ ታላቅ ቢሮ ስትሄድ ታላቅ ህንጻ የሆነ ደህና ቦታ ስትሄድ የምታየው የተማረ ነው። አንድ በዩኒቨርሲቲ ደረጃ የተማረ እና አንድ ያልተማረ ሰው በዘበኝነት ጥበቃ ወይም ስራ ወይም በተለያዩ እንትንም የሚሰሩ አሉ። የቱ ላይ ነው ለውጡ ታዲያ? ለውጡ የስራ ቦታ ማለት አንድ ላይ ከሰሩስ? እሱ ዘበኛ ነው። እሱም ዘበኛ ነው። ኦኬ። ያነ ምን የተማረ ነው ያልተማረ? አሉ ብዙ ኢትዮጵያዎችን የማውቃቸው ራሱ ይሄ በተለያዩ በጣም ልዩ በሆኑ ያልተማረው አለ። የሚሰራው በቃ ዘበኛ ነው እንደሱ እንደለቸው አለ። አንደኛው ደግሞ ያኛው የተማረው አለ ይቀመጣል። በቃ ኦኬ። ቅድም መግለጫው ላይ እንደገለጽኩት ተምረውም ራሱ በተማሩት የትምህርት አይነት አይሰሩም። በተለያየ ማንኛውም ሰው ነው የምርጫ ስህተት ነው ማለት። አንተ ከመማር በፊት ያን ሙያ ሄደ ከማጥናት በፊት የሆነ ምርጫ ወይም ደግሞ ያን ነገራት ወደ ወይም አባት ስለወደደው ብቻ ወይም የሆነ በዛ ሰዓት ተፈላጊ ነው ወይም ጓደኞች ብዙ ጓደኞች ይሄን ሙያ ለመማር ሄደዋልኝ በዛ ብቻ የሆነ አነሳሽህ ማለት የተነሳህበት ምክንያት ምንድነው? ሀብታም እየነገርሽኛለ ይሄን እንዳይከሰት ምን መድረግ እንዳለብን ነው። ቀጣዩ ጥያቄ የሚሆነው የነበረው ይሄን ነው። እኔ የጠየቅኩት ቅድም ተምረህ እንኳን በተማርከው ስራ ባታገኝም ገብቶኛል። ጥያቄው ግን መሰለህ እኮ መፈለግ አለብህ እየፈራ እሱ ለምንድን ነው ዘበኛ ይሆን አለ። እሱ የተማረው ሰውዬ ለምንድን ነው ዘበኛ የሆነ እና ዘበኛ የሆነበት ምክንያት እኮ ነገሩ ማለት ምርጫ ስለተሳሳተ እሱን አይደለም ነው አሁን እየጠየቅኩ ያለሁት እሱን አይደለም። አንዴ አዳምጡኝና ተረዱኝ። ካልገባችሁ ጠይቁኝ። አንድ ሰው አለ የተማረ አንድ እንበል በአንድ ዲግሪ ያለው አንድ ሰው ደግሞ ያልተማረ እንደማንኛውም ሰው ማለት ነው አለ። ሁለቱም በአንድ አይነት ስራ ይሰራሉ። የተማረው በተማረው ትምህርት አይነት አይደለም። ቢሆንም እርግጠኛ ነኝ በተማረውና ባልተማረው ሰውዬ የሆነ ለውጥ አለ፣ በማንነቱ በአስተሳሰቡም ቢሆን። ይሄን ነው እንዴት ታዩታላችሁ? እኔ መስለኝ ሁለቶች በአንድ ስራ ነው ያሉ። ግን ያልተማረው ይሄ ነው ስራው፣ ምንም አይሄድም። የተማረው እኮ በዚህ ይሄን ሰርቼ ገንዘቡን አመጭቼ ለኪሉ ለሚቀጥለው እንደዚህ ነው የሚያስብ። አሁን ያልተማረው እኮ ተዛ ተቀምጦ ነው የሚቀሩ። ምንም ምርጫ የለውም፣ እድገት የለውም። ቴሌላ ሂዶ ይሰራል ወይ ኪሪያበል ሚፋ ነው የሚሰራ ወይ ቴሌላ ቦታ ዘመኛ ይሆላል። እኔ እንጃ። ግን የቢሮ ስራ ይሰራል ሰምቶ ያ ግን የተማረው ግን ሌላ ቦታ የተባለ ቦታች መንገዶች ክፍት አለው። ያልተማረው ግን በቃ እንትን እንዳለች ወለርላ ምን ጨለም ሌላ ካለ ስራ ማለት ነው። ማለት የተማረውም ሰው እኮ እዛ የሚሰራው ይሁን ለምሳሌ አንድ ዶክተር እንበልና የሆነ በስራው በኩል የሆነ ወንጀል ሰርቶ ማለት ነው በዛ በስራው መቀጠል አይችልም። ስለዚህ ያኔ ያለው አማራጭ ምንድን ነው? ወይም ጽዳተኛ መሆን ወይም ዘበኛ መሆን ወይም ደግሞ የሆነ ፋብሪካ ዶ መስራት ነው። ስለዚህ የሆነ በሰለጠንክበት ዘርፍ ማለት ነው ብቃቱ ከሌለ ወይም ካልወደገው ወይም የሆነ የሙያ ግጭት ምናምን እንደዛ ከሆነ ለምሳሌ አንድ የህግ ያጠና ሰው እንበልና የሆነ
አንድ ወንጀል የሆነ ነብሰ አጣፋት ወይ መሰረቀታ ወይ እንደዛ ነገር ቢ በዚህ ጨራሽ በዚህ ስራ ማገልገል አይችልም እና በላይ ነው በአሳሳቢ ሆኖ ስራዎችም አይሰራም። ስለዚህ ያነ ሰው የሚጠብቀው ምንድነው ወይ ሌላ ያልተማረ ሰው የሚሰራው ማለት ነው። እና እያንዳንዱ የራሱ የሆነ ምክንያት አለው። ግን በሁለቱ ሰዎች መካከል ባስተሳሰብን በሂደትም በኑሮም ደረጃ ለውጥ አለ ወይ ነው ጥያቄ አለው። እስኪ ንገረኝ ነው የትለውጥ በየተማረ ነው አሁን የተማረው እኮ ሀሳቡ ሌላ ነው። ያስባለኝ ሁሉ ግዜ ይፈልገው ሁሉ ግዜ ማለት ግን ያልተማረ አያውቅም ምን ምንድነው ማድረግ ያለበት ማለት ምንም አልተማረም ውቀትም የለውም እንደተማረ ሁሉ ግዜ እዚህ ነው የሚሰራው የሚፋለው ማለት ግን ለተማረውን ስራ እየፈለገ እዚህ መስራት ይችላል ጥሩ ስራ የሚሻል ከዚህ ማለት በተማረበት ደሞ ታልፈልገው ቆሞ መሄድ ይችላል ያኛው ጥሮት ማን ሌላ ምርጫ ይኖራል። አዎ አሁንም ደማ አይፈራም ማለት አሁን ቦታውን ለቆ መሄድ አይፈራም ግን ያኛው ይፈራል ለውቀት የለው ምንም የለው አዝተዛ ይሆናል ዝም ብሎ በራሱ ተማምኖ ይኖራል ማለት ነው። የተማረው ሰው ሁለት ቼክል ቢሰጡን ይቀራል ተብሎ ነው እኛውን የተነጋገርን ያለ ነው። የሆነ ከፍተኛ ደረጃ ትምህርት ቤቶች ነው ማለት በዩኒቨርሲቲና በኮሌጅ ደረጃ ስለዚህ የሆነ ሃይ ስኩል ያነሰው አንድ ሰው ማይማር ለምሳሌ አንድ ዘበኛ ሰው እንደይ ሃይ ስኩል ጨርሶ ይሆን ይችላል። ኦኬ ስለዚህ የሆነ አንድ ብር እና ሁለት ብር መለየት የሚያቀተው ወጭስ ባይማር ማለት ቢያንስ ያን ማለት ትግስት እንዳለችው ያልተማረው ሰው አንድ ስራ ቢኖረው ከዛች ስራ ለመቅረት ሲል ሁሉን ነገር ያደርጋል ዝቅተኛም ቢከፈለው ይኖራል። የተማረው ግን ባለው ውቀት በመተማመን ወይም ያለው አስተሳሰብ ላይ ስላለ ሌላ ቦታ ለማለት ወላ አይደለም አማራጭ ኦኬ ዶክተር ሊሆን ይችላል በሆነ ሙያ ዶክተር ሊሆን ይችላል ግን አማራጭ ኦኬ ሁለት ዲግሪ ያለው አንድ ዲግሪ ምን እንበለው ግን ማለት በአሁኑ ሰዓት ያለው ስራ ይሄ ብቻ ነው ሌላ ስራ በሄዳ ያገኘም ስለዚህ ለጊዜው ይቆያል። ያ አንድ ያልተማረ ሰው የምቆ ገና ደሞ ያለው ስራ እስከሚያገኝ ድረስ በተወሰነ ስራ መቆየቱ የታወቀ ነው። ይሄ አይደለ ስለ የሆነ ምንድነው ሰንቦናው ጥያቄ ነው የሆነ ምን አንድ ሰው ምን ደስ የሚለውና ደስ የማይለውን የመምረጥ ሁኔታ ነው። ስለዚህ ከዚህ ላይ የሆነ ትልቅ ምሁር መሆን አያስፈልግም አንድ እንፈልገው ነገርና ወይም ከመመች ቦታ የለም ሆነ ማለት ነው። ስለዚህ እዚህ የተማረና ያልተማረ የሚለው ያስተሳሰብነት በአስተሳሰብ ሁኔታም ብዙም አይደለም ማለት ነው። የሚባል አንድ አረፍተ ነገር አለ ምንድነው የሚባለው የበላና የተማረ ወድቆ ይወድቅም ነው የሚባለው። ይሄን በተመለከተ ስንት ተላላችሁ የበላና የተማረ ወድቆ ይወድቅም ማለት ብትወድቅም እንኳን ጊዜ ጥሎ ግን ተነስተ ተቀጥላል አልችልም ለማለዝም አላው ነው አው ወድቀህ አትቀርም ማለታቸው ነው። እኔ እንደምመስለኝ በሌላ አይነት ይሄ ታወቀ ነው መማር አንተ ልዩነቱ የት ላይ ነው ስላልከ ነው ማለት የተማርና ያልተማረ ይሄ በጣም ግልጽ የሆነ ጥያቄ ነው ለማለት ፈልጌ ነው። ግን ልክ ነህ የበላና የተማረ ወድቀህ አትቀርም ይሆናል ማለት አይደለም ልልህ አልችልም። የሆነ የራሱ የሆነ እያንዳንዱ ሰው የራሱ የሆነ እምነት አለው ሊሆን ይችላል። እሺ እነ በላውን ሌላ ጥያቄ ልጠይቅና ባለንበት ዓለም ላይ ሳትማሩ ደና ደረጃ መድረስ ይቻላል ብላችሁ ታስባላችሁ? እንደዚህ የተለያዩ መንገዶች አሉ። የተለያዩ መንገዶች አሉ ምን አይነት ናቸው? ቃውን ባንተ ከሰፈራ አላለ ወደኛ ሀን በቃ ሳይማር በቃ ስራ ደረሰ እንደ በቃ ሰው የሆነ አቋል ማለት ነው። አሁን በዛን ጊዜ እሱ በቃ ስራ ዘላለ ይሰራል አንተ መዛመ ተመክሎ ተፈልክ ማለት ነው። ሌላ ቦታ ምንም ለፋፕስ ሌላ ቦታ እንፈልግ እሺ አዘ የዛግዘ ማለት ነው። በቃ እሱ ጋር አለ እሱ ጋር አውርተ ተፈልጋለ ስራ ብላ አላላ ስራ ታገኛለ ማለት ነው። አዎ በዛን ጊዜ በቃ አንተ ወራዛ ስራ መስራት ይችላል። ግን በድግ ምላጣልክ እንደዚህ ይሄ ለበፊቱ እድገትስ ምን ያህል ጠቀሜታ አለው? ይሄ ለዚህ ለወደፊቱ እንት ነው ምንም ማግዝ ነው። ሳይማሩ ትልቅ የሚሆኑ ሰዎች ሊኖር ማለት ያ ቦታ ምሽከው ለምሳሌ አንድ ሰው ሀብታም ጭንቅላት ያላቸው ማለት ነው። ሀብታም እንመለሳለን እድል ያላቸው ብቻ ናቸው እንደዚህ አይነት ቦታ የሚደርሱ ነው። እንትይ ያልተማሩ አሉ የወጡት አሉ ብዙ አሉ በታዋቂነትም ቢሆን በተለያዩ በድል ብቻ ነው። አሁን ሪያሊቲ የሚባል ቴሌቪዥን በቴሌቪዥን የሚጠ በዚህ ነው ወጡ ግን በ ዝም ብሎ በድል ብቻ ነው ወድ ተረላህ ተዚህም ብትገባ ተዚህም ጭንቅላትም እኮ ዝም ብሎ ያልተማረም ሰው አለ ጭንቅላት ግን አለው የሚያውቅ ብዙ ነገር እንደዚህ አለ። እና ሳትማር ደና ደረጃ መድረስ ትችላለህ ነው ትችላለህ። አሁን አንተም በጣም ጭንቅላት ትግስት እንደምትለው ድል ሲኖር ነው እንጂ ድል ተለለ የትም አደርስም ነው የምትለው። አሁን ይሄ ሀፍታሞች በጣም ያሉት አሁን ግማሾቹ ሀፍታሞች አሁን
እድል አይደለም ይሄ በአንድ ቢዝነስ ከፍተ ዝም ብለው ጭንቅላት ስላላቸው ሰርተው ነው ብዙ ነገር ያደረሱበት ይሄ እድል እኮ አይደለም ይሄ የመስራትና የጭንቅላት ነው እሱ ይሄን አንድን ገንዘብ ያለውን ሰው አውቀው እኮ ነው በዚህ እኮ ነው የወጡ ዝም ብለው ብቻቸውን ዝም ብለውም ራሳቸው በግላቸው አሁን ኢኪያ የሚባለውን ትልቅ የቃ ሱቅ ታውቃላችሁ የሱ ባለቤት አሁን ትንንሽ ነገሮችን በየቤቱ እየአንኳኳ መሸጥ ጀምሮ ነው ዛሬ በአለም ላይ ከ130 የሚበልጡ ሱቁ ሁሉ ያለው አለ እሱ እንዳለው ማለት ነው ነው አንዱ አፍታማው በአሜሪካ ያለው በጣም ይሄ እስራኤላዊ ነው እና አሁን እሱ በጣም አፍተኛ በአለም ማለት አሁን እሱ ከአልተማረም ምንም አልተማረም የእናትና አባቱ የሰጡት ትንሽ ብር ነው ሄዶ ከፍቶ ዝም ብሎ ቦታ በሱ የጀመረ በሁሉ ዓለም ቦታ አለ ይሄ ይሄ ምንድነው የሱቅ ቤት ማለት አሁን እሱ ምንም አልተማረም ምንም እሱ ብሏል ምንም አልተማርኩም ዝም ብዬ ከፍቼ ከዛ ሰዎች እየመጡ ሲያውቁኝ ብር እየሰጡኝ እንደዚህ እንትን ለመክፈት ይሄ እንደነም ሱቅ ነው ወይስ ምንድነው ከፈተው ይሄ የላስ ቬጋስ ያለው እንትኑም ብር የሚያረጉበት ካዚኖ ካዚኖ ኦኬ እና ሰን ከፍታው እሱ ሰውዬ በጣም አፍታም ነው ሰውን በጣም ምንም አልተማረም ግን ዝም ብሎ እንዲበቀላሉ ትልቅ ደረጃ ደርሷል ማለት እንደዚህ ነው የምፈልገው ወይስ አንተ ግን መማር ነው የምፈልግ ይሄንን አልፈልግ እኔ መማር ነው የምፈልግ ይሄ ላይ ወጣልኝ ቆይ ይችላል አሁን ዝም ኦኬ ላይ ሳካል ይችላል ግን እሱ ተሰቀለ ግን እሱ ካውን ጭንቅላት አለው ነው ማለት አውቃለኝ የት ነው መክፈት የነበረበት ይሄን ሁላ ነው ማለት ሳውን ነው ማለት እሱ ሰው የዱየ ነው ማለት መማርና ማልተም ክርማል ማግኘት አሁን እኔ በማልኮ ለኔ ነው የሚጠቅመኝ ነው ማለት እኮ በማል አውቃለሁ ማለት ነው ብሉንት ብዙ ሳላውቅ አሁን ስንት ሰው አለ የተማረ ሁለት ዲግሪ ያለው ጭንቅላት የሌለው ተዚ ዝም ብለው ገብተው ማይቀበል የት ምን ገብ ስራ ማገኙ አሁን ጭንቅላት ስለላቸው ነው ብለሽ ነው የምታስቢ ታዲያ ጮ እነሱ ለለ እንትን ተሰው ጋር አይግባቡ አይ የሰው ጋር መግባባት ችግር ምናምን ይኖራቸዋል ይሄ ተፍታቸው ነው ተነጋ እኔ ያልተማርኩት ተነጋ ይሰራሉ ሁለት ዲግሪ ያላቸው በዚህም ኪሩ ሄደው ሌላ ይፈልጋሉ ግን ተሰው ጋር አይግባቡ ኪሩ የ ጥሩ ስነ ምግባር መኖር አለበት የዲግሪ መደደር ብቻ አይደለም ኦኬ ከትምህርት ሌላ ነገሮችን መሟላት አለባቸው ነው ምትሐብታ ማለት ያንዳንዱ ሰው የራሱ የሆነ ስነ ምግባር አለው መጥፎ ሊሆን ይችላል ጥሩ ሊሆን ይችላል እና አብዛኛው ጊዜ ስራ ቦታም ስትሄድ የሆነ ቃለ መጠይቅ ሲደረግለ ምንድነው እንደው አነጋገር የሆነ የሰውነት የምታረገው እንቅስቃሴ የምትናገር ጊዜ ሊሆን ይችላል በዛ ላይ ሙከራ ከዚህ በፊት የነበረ የስራ ሙከራ እና በምን አይነት ሙያ ነው የሰለጠነ ሊሆን ይችላል በዛ ላይ እና ከሆነ ጸባይ ምናምን የሚታየው ከጊዜ በኋላ ነው ከደስካላችሁ ሊያባሩት ይችላሉ ስለዚህ መጀመር አሰው ሆነ ተገኝ ማለት የሆነ ዶክተር ከመትሆን ማለት ዶክተር ምናምን ከመትሰራ ወይም ሶስተኛ ከመታረግ መጀመር አሰው ሆን ኦኬ ሰው መሆኑን ሰው ሆነና ሰው ማንነት ግን የምታስተዋቀው መጀመሪያ ስራ ደረጃ ሲደርስና በስራው እድሉ ሲሰጥ ነው አንዳንድ ሰዎች ገና ስራውን ፈተና ሳልፉትም የሚቀሩ አሉ የሆኑ ነገሮች ማሟላት ይኖርባቸዋል ሰው ፊት መነጋገሩ የሚከብዳቸው ማሉ ይሄ ለምሳሌ ይሄ አንዳንዱ ሰው የነ ባህሪ ነው ይሄ ሰው ይሄ እንደዚህ ነውና ስለዚህ ሰው የመናገራቸው ባህሪ መቀየር ይችላል እንደዚህ ነገሮችን ማሻሻል ይችላል ተፈጥሯዊ ማለት የሆነ ተፈጥሯዊ ከሆነ መቀየር አትችልም ማለት አንድ ሰው በተፈጥሮ አፋራም ይችላል ማለት ዛሬ በተለያዩ ነገሮች የሆነ እፍረትን ማስወገድ ይችላል ሌላ ነገር ኦኬ ጥሩ መጣሽልኛው የምጠይቀው ጥያቄውን ተምረን ስራ እንዳናገኝ የሚያደርገን ነገሮች በተለይ ብዙ ህብረተሰባችን ወጣቶች በተማሩበት የትምህርት አይነት ስራ የማገኙበት ምክንያት ምንድነው ብላችሁ ነው የምታስቡት ሰው እንደለቹ መግባባት ሰው ጋር መግባባቱ አዎ ሰው ጋር ተተባባ አሁን ካንተ አብሮ ምሳራላ አላ እሱን ታንተ ግባባ ወንድ ታርክ ስራላ አንተ እንደዚህስ በቃ አንተን ፈልጎ ነገር አረጋም ያናዳለ ምናምን አሁን በቃ እዚህ ዋናው አለፋላሉ እነግረ ወደው የዛን ግዘ በቃ አንተ ስራ መኖር ልብህ ባህሉስ ምን ያህል ተጽኖ አለው አይናፋርነቱ ባህላችን ብዙ መሰው ፊት ምናም ነገር ወጥቶ ይመናገሩ
መጀመሪያ በበኩሌ እንደሚመስለኝ ማለት ኢትዮጵያ ቢሆንም እስራኤል ሀገር ሆኖ እስከ ሁለተኛ ዲግሪ ደርሶ ሁለተኛ ዲግሪ ማለት ውትድርና ጨርሶ እርግጠኛ ነኝ። ከዛ በኋላ አንደኛ ዲግሪ ወይም ሁለተኛ ዲግሪ አድርጎ በዛን ሰዓት የሆነ ኢትዮጵያ ሆነቱ ብዙም እዛ ላይ መጉላት የለበትም። ምል እስከ ሁለተኛ ዲግሪ ድረስ ከደረሰ የሆነ በእርግጠኛ ሀገር ባለው የሆነ አንደኛ ዲግሪ ሆነ ይሆናል አንድም ሁለትም ይሆን፣ ግን ከዛ ደረጃ ከደረሰ በኋላ የሆነ አፋራም ነው አልልም። እኔ ማለት የሆነ ብዙ ጊዜ ኢትዮጵያውያኖቹ ለምንድን ነው የሆነ በተወሰነ ሙያ ድግሪ ያላቸው ግን ስራ የለም በዛ ላይ የሆነ ባልሆነ ቦታ ነው ያሉት፣ ወይም ዘበኝነት እንደዛ ነገር እነሱን በማይመጥን ቦታ ማለት ነው። እና በሀፍረት ነው አልልም፣ ዘረኝነት ነው ማለት ኢትዮጵያውያኖቹ ብቻ ለምንድን ነው ምንድን ነው የሚባለው ይሄው ታሪክ ይላካል። አንድ ስራ ቦታ ተመዘገብ ስል እና በዛ ሰዓት የሆነ የቤተሰብ ስም ማለት ነው ለምሳሌ አበራ ዘለቀ ምናምን ከሆነ በዛ ቦታ የሆነ አልበራሽ ታይማም ለምሳሌ ከአውሮፕ የመጡትኝ የሆነ በስም ማለት ነው ባያት ስም በዛ ሁኔታ የሆነ ሀበሻ እንደሆነ ካወቁ በኋላ ራሱ ለቀላይም ዘይቀ ራሱ አትሄድም። ስለዚህ ዘረኝነት ነው፣ ሌላ ጥርጥር የለውም። ሀበሻዎቹ ለምንድን ነው እዛ ቦታ ያሉ በምትለው ጥያቄ ማለት ነው ዘረኝነት ብቻ ነው። እንደውም መስለኝ አሁን አንዳንዶች አሉ ኩላዎች አሁን ኢትዮጵያዎች ኦኸዲን እንዴት ነው የሚባል ጠበቃ የህግ ባለሙያ የሉም ጠፍተዋል ኪሩ ለምንድን ነው ኩላዎች ይህን አሁን ይሄ የሉም ብለው ኢትዮጵያ እንደዚህ ኦኸዲን የለም ብለው ኩላዎች ሄደው ይህን ይለምዳሉ። አሁን በዚህ ደግሞ ጥቆጓ ያስሙ ምን ጥቁ ነኝ ጥቆ የለሁም ብለው ራሳቸውን አይጠይቁም፣ ራሳቸውን አይመረምሩም። ብሎ ይህን ለምጄ ወፈ ዶክተር መህነይ ብለው ሁላዎች ተዶክተው ካላሉ ወይ ወቅዲን ብለው ሁላዎች ተሲያ ከጠበቀ ሄዳሉ ኪሮ ይጠፋል። የእነሱ ደግሞ ጥቁ ተሆኑ በዚህ ዝም ብለው እየለመዱ ያለ ዝም ብለው ይቆያል። ዝም ብለው ድግሪ እየደረደሩ ነው ይሄ ዞ አሁን ሀብታም ቅድም ላብራራለሽ የፈለግኩት ትዕግስት እንዳለችው አንዳንዴ አሁን የጠበቃ ሙያ በጣም እዚህ ሀገር ውስጥ በጣም ጠንካራና በቋንቋም ቢሆን በችሎታ ሰው ፊት ቆመ የመናገሩና ጠንካራ አቋም መኖር አንደኛው ነው። አንዳንድ ወጣቶች አሉ እንማቃቸው ራሱ እኔ እኮ በመትወደው ነው መሄድ ቀስ ብሎ የሚያወሩ ምናምን የሚሉ ከሆነ ይሄን ከተማሩ ብዙ ግን አንድ ሰው ለምሳሌ ህግ ማራለው ብሎ ይሄንን ያሰበ ሰው ራሱ ድፍረቱ አለው ለሰውየው የሚለው ባለሙሉ ተስፋ ነኝ። ምክንያቱም አንድ ሰው የነ አንድ ሰው ምንድነው ጠበቃ ሲሆን ለምሳሌ ፍርድ ቤቱ ነው የነ ማህል ያለንን ሐሳብ ያለን ተጽኖ ለሁሉም ማቅረብ ያሽሮታለኝ ብሎ አንድ ሰው መጀመሪያ ህግ መማር መሄድ ሲፈልግ ኦኬ። ስለዚህ ያንዳንዱ ሰው የራሱን መጠን ያውቃል። ደረጃው ምን ያህል ነው ይሄን ይሆንልኛል ወይ ይችላል ወይ የሚለው ጥያቄ ከተጠየቀ በኋላ ያኔ ነው መማር መሄድ የሚችለው። እና እፍረት የሚለው ቢሆንም የሆነ በወጣቶች ዘንድ ገና የሆነ ሃይ ስኩል ምናምን ደረጃ ባለው ነው እንጂ የሆነ ከውትድና በኋላ ሀፍረት የሚለው ብዙም አይመስልሽም? አለ ሞልቷል። ለምሳሌ አንድ ሰው የሆነ ቻሌ ምን ትላለ ባህሉ የአፋራምነቱ በስራ ደረጃ ብዙ ተጽዕኖ አለው ብለህ ታምናለህ? ስለዚህ ነገር አላሰብም። አታስብም? ለምን ታፍራለህ? ስራህን መስራት ነው ያለብህ። ማለት ታፍራለህ ስለ አፋርነት አይደለም። አንዳንዴ የራስህን አሁን አንድ ቦታ መቶ ሰው መቶ ሶስት መቶ ሚሆን አምስት መቶ ሰው ቁጭ ብሎ አንተ ቁመህ ትናገራለህ ተፈዋለህ? እኛ በእኛ በእኛ ባልከ አሁን እኛ ይሄን ለምን አትናገሪም? ካለብሽ እኮ ይሄን እንትና አንቺ ሰባለው ነገር አደርጋለሁ ብለሽ አልችልም አይደለም እና እኛ በእኛ እንትን ነው በእኛ ምን ነው ባህል ባህል ነው እንደዚህ ከበር ነው ቁመን ዝም ብለን አልናገርም። ማለት የሰው በተፈጥሮ ደረጃ ማንኛውም ሰው ከሰው መሃል ከበጣም ብዙ ሰዎች ማል በዛ ላይ ማታወቂያቸው ሰዎች እዛ ማለት ተናግረሽ ለነዛ ሰዎች የሆነ መልእክት ማስተላለፍ ትፈልጊያለሽ ያን መጨናነቅ ምናምን ያለ ነው። ለማንኛውም ግን ሀበሻ ስለሆነ ነው ብቻ የሚለው። እሺ እንተውና እስኪ እንተውና እንደገባኝላችሁም የትምህርትን አስፈላጊነትና ጥሩ የህይወት መቀየሪያ መሆኑን እንደተረዳችሁ ወይም እንደነገራችሁ ነው። እስኪ የበለጠ ጎላ ለማድረግ የትምህርቱ ሁኔታ ምን አይነት አስፈላጊ ነው? ምን ማለት ነው? ምን አይነት አስፈልጋለሁ? አዎ ለወደፊቱ ምን አይነት አስፈልጋለሁ ነው ማለት ተምራ ለማን ለራሴ ነው ለራሴ ሆነለ በጣም ነው አስፈልጋለሁ። እኔ አንድ ነገር መሆን ከፈለኩኝ ማለት ከፈለኩኝ መማር አለብኝ ወቀት ምን እንዲኖር አለብኝ ይሄንን ለማድረግ ማለት ከዛ ለኔ ይቀለኛል። ካልተማርኩ ግን ይሄን ነገር ሂጀ ለማድረግ በጣም ይከብደኛል። ላልተማረሰው አሁን ቻለ ተምሮ እኔ የምፈልገው ነገር እሱ ቢሄድ
ቢያደርገው ማለት ለሱ በጣም ይቀለዋል። ይሄን ነገር ስለተማረው ወቀት ስላለው ማለት አሁን ግን እኔ ሄጄ አሁን ደስ ማለት መከቱ ፈልግ በጣም ነው የሚከብደኛ። አልተማርኩት ምንም አላውቅም ስለሱ ማለት አዲስ ነኝ ገና። ለዛ መማር አለብህ መማር በጣም አለብህ። ትግስትስ መማሩ አሪፍ ነው ይባል። አንተ ተተማ ሁላው ቀላል አይደለም ግን ብዙ ምርጫዎች ይኖራል። ምርጫ አለ። የፈለግከውን ደግሞ ታደርጋለህ። ቤት አለህ ደግሞ ለልጆች ሁላ የሚፈልጉትን ትሰጣለህ። እንደኛ አሁን እናትና አባታቸው እናትና አባቶቻችን እነሱ ድግሪ የላቸውም። ተሚፋ ነው የሚሰሩት። እዚህ አሁን እኔ ያልተቀበልኩት ለሌላ ለልጆች መስጠት ይችላለሁ። ለእኔ መስጠት ይችላለሁ። ዝም ብዬ ልብስ እንደ ሻይ ዝም ብዬ መግዛት ነው ትሆኑ። ሀብታምስ እኔ የምለው የሆነ አንድ ሰው ራሱንም ሆነ ህብረተሰቡን ቤተሰብን ያለበት ሁኔታ ለመቀየር ትምህርት በጣም ወሳኝ ነው። አሳሳቢነቱ በጣም ከፍተኛ ነው። ስለዚህ መማር መልካም ነው። መቼም ቢሆን አይጎዳም። ምናልባት ብቻ መማር መቼም ቢሆን አይጎዳም። ሆነ ቻለ መጨመር የምፈልገው ነገር አለ? ሆነረችው የተማረ ሰው በቃ ለሱ ነው አይጎዳም። እውነታ ነው። የተለያዩ መንገዶች ይከፍቱላል። ለወደፊቱ ደግሞ በቃ አንተም እንደሱ እንደ ትግስት እንዳለችው የተማርከውን ነገር ለልጅህ ደግሞ ለልጆች ደግሞ ማሳለፍ ትችላለህ። አሁን አልተማርክም፣ በቃ ምን ታግዛለህ? ለነገ ወዲያ ኦኬ። ከሰው ጋር ራሱ የመግባባት ችሎታ ያለ ባነጋገር፣ ለምሳሌ አንድ እስራኤላዊ የሆነ ከሆነ ከኬንያዊ ሰው ጋር ወደስ ብታነጋገር የሆነ ስለተማሩ ብቻ የሆነ የመግባባት ሁኔታ ይኖራልኛው። ማለት አንተ ግዴታ ዶክተር መሆን የለብህም፣ ግዴታ የሆነ ሌላ የተወሰነ ቋንቋ ወይም ስለዛ ሀገር ባህል ማወቅ ብዙም የለብህም። ብቻ ከማንኛውም ሰው ጋር የሆነ የመግባባት ችሎታ ይኖርሃል ከተማርክ ማለት ነው። ጭንቅላትህም ይከፈታል ለሌላ ነገሮች፣ ላልተማርካቸው ነገሮች። ያሳሰብ ለውጥ አለ። ሰውንን በማንነቱ መቀበል ትችላለህ። ለምሳሌ ባለፈው ማለት ነው የሆነ አራባክ የሚባል እንትን ፕሮግራም አለ በቴሌቪዥን ነው። እና የሆነ እናትየዋ ማለት ነው የልጁ የሆነ ሚስት ፈላጊው እናት ማለት ነው ሚዛኺም ናቸው ማለት የሆነ ሚዛኺም ናቸው። አዝ እሷ ስትናገር ማለት ነው የሆነ ኢብራሂስቷ ጥሩ አይደለም ማለት እዚህ የተወለደች ናትኝ ግን አልተማረችም፣ የሆነ ሀይ ስኩል ራሱ የጨረሰች አይመስለኝም። ስለዚህ አነጋገሯ ታዋለ የሆነ ትክክለኛ አነጋገሯ ትክክለኛ ቃል አይደለም የምትናገረው። ስለዚህ ያልተማረ ሲሆን አነጋገሩ ቃሉ ምናምን ራሱ የለም፣ ግን ህብረተሰቡ ራሱ የሚያይ ሌላ አስተያየት ነው። ስለዚህ መማር በጣም ወሳኝ ነው ለማንኛውም ነገር። እሺ፣ በጣም አመሰግናለሁ። የነበረን ጊዜ ተጠናቋል። እናንተም ከውትድርናው በኋላ ሄዳችሁ የምትማሩና በትምህርታችሁም ስራ አግኝታችሁ የተሳካ እንዲሆንላችሁ እንመኛለን። ክቡራትና ክቡራን ተመልካቾቻችን ከፍተኛ ትምህርትን በተመለከተ የነበረን ቆይታ ይህን ይመስላል። እናንተም ሆነ ወጣቶች ይህን ፕሮግራም የምትከታተሉ ትምህርት ምን አይነት አስፈላጊና ህይወትን የሚቀይሩ ነገሮች አንዱ መሆኑን በመጠኑም ቢሆን የተረዳችሁ ይመስለናል። ስለተከታተላችሁን እናመሰግናለን። መልካም ምሽት።